سلام سلام ዛሬ ስለ አንድ በጣም አስፈላጊ ርዕስ እንነጋገራለን ተጨማሪ ምግብ ወይም ጠጣር ምግቦችን ከልጅ አመጋገብ ጋር ማስተዋወቅ የሚጀምሩበት ጊዜ ላይ ነው ትልቅ እርምጃ ነው እናም ለርሶ ቀላል እንዲሆንልዎት 6 ዋና የተጨማሪ ምግብ አሰጣጥ መርሆችን እንመልከት አንደኛው መርህ ትክክለኛውን ጊዜ ወይም መቼ መጀመር እንዳለብን ማወቅ ነው ለልጆ ጠጣር ምግቦችን መመገብ ለመጀመር በጣም ጥሩ ጊዜ 6 ወር አካባቢ ነው በዚህ ጊዜ ወተት ብቻ ለእርግታቸው በቂ አይደለም ለምሳሌ በፍራፍሬ ወይም አትክልቶች ቀለል ባሉ ምግቦች መጀመር ይችላሉ በስሎ የተፈጨ ፖም ወይም ድንች ወይም ካሮት በመሳሰሉት ምግቦች መጀመር ይችላሉ ሁለተኛው ትክክለኛው መጠን ማወቅ ነው መጀመሪያ ላይ በትንሽ የምግብ መጠን ይጀምሩ እናም ልጆ ጠጣር ምግቦችን መመገብ ሲለማመዱ ቀስ በቀስ መጠኑን ይጨምሩ ለምሳሌ ጠዋት ላይ ጥቂት የሾርባ ማንኪያ ንጹህ የስኳር ድንች ከመገብናቸው ከሰዓት በኋላ ደግሞ የተፈጨ አቮካዶ በትንሹ መመገብ ይቻላል ሶስተኛው የተጨማሪ ምግብ አሰጣጥ መርህ የምግባቸውን ትክክለኛ ሻካራነት ማወቅ ነው መጀመሪያ ላይ በስሎ በተፈጨ እንደ ፖም ወይም ካሮት ባሉ ለስላሳ ምግቦች ጀምሩ ልጆ ያደገ ሲሄድና ማኘክን ሲማር ወፍራም ወይም አፋቸው ላይ ሻካራ የሆኑ ምግቦችን ማስተዋወቅ ይችላሉ ለምሳሌ ለስለስ ያለ አጃ ከመመገብ ወደ ጥሩ የተፈጨ አተር መሄድ ይቻላል አራተኛው የተጨማሪ ምግብ አሰጣጥ መርህ የተለያዩ ምግቦችን መመገብ ነው ልጆ በተለያየ ምግብ ጣዕም እንዲደሰቱና የተመጣጠነ ምግብ እንዲያገኙ ለማገዝ የተለያዩ ምግቦችን ያስተዋውቁ ለምሳሌ አንድ ቀን የተፈጨ አፕል መግበናቸው ከሆነ በሚቀጥለው ጊዜ ለስለስ ያለ የተፈጨ አቮካዶ ወይም ድንች ወይም ዱባ ወይም ሌሎች ምግቦችን መመገብ ይችላሉ ለህፃናት የተለያዩ የምግብ አይነቶችን ስንመግባቸው ሁሉንም አስፈላጊ ንጥረ ነገሮችን እንዲያገኙ ይረዳል ይህንንም ለማረጋገጥ ምግቦቻቸውን መቀላቀልና መስጠት ይቻላል ወደ አምስተኛው የተጨማሪ ምግብ አሰጣጥ መርህ ስንሄድ የህፃናትን የምግብ መጠን ቀስ በቀስ መጨመር ነው የልጆ የምግብ ፍላጎት ሲያድግ የሚያቀርቡትን የምግብ መጠን ይጨምሩ በጥቂት ማንኪያዎች ይጀምሩ እናም ከዚያም ብዙ መመገብ ሲጀምሩ ተጨማሪ ምግብ ይጨምሩ ለምሳሌ ዛሬ ትንሽ የሩዝ እህል ከተመገቡ ነገ ደግሞ ከትላንቱ ትንሽ ተጨማሪ መጠን ያለው ምግብ መመገብ ይችላሉ ስድስተኛው የተጨማሪ ምግብ አሰጣጥ መርህ ለህፃናት ንጹህ እና ደህንነቱን የተጠበቀ ምግብ መመገብ ነው ልጆን ከጀርሞች ለመጠበቅ ሁሉም ምግቦች በትክክል መብሰላቸውን እና የመመገቢያ ቦታዎችን ንጹህ መሆናቸውን ያረጋግጡ ሁልጊዜ ምግብ ከማዘጋጀቱ እና ከመመገብ በፊት እጆን ይታጠቡ የልጆን የመመገቢያ እቃዎችንም ያጽዱ ለምሳሌ አትክልቶችን በተገቢ ሁኔታ ማጠብና ማብሰል ያስፈልጋል የተረፈ ምግብ ካለ ደግሞ ወዲያውኑ በማቀዝቀዣ ውስጥ ማስቀመጥ ይመከራል በመጨረሻም በዚህ ቪዲዮ ጠጣር ወይም ጠንካራ ምግቦችን ለልጆ ለማስተዋወቅ እርሶን ለመምራት የሚያስችሉ 6 ቀላል መርሆችን ተመልክተናል ይህም የልጆች የወተት አመጋገባቸውን ከተለያዩ ተጨማሪ አልሚ ምግቦች ጋር ማስተዋወቅ ሲሆን ሁሉንም ነገር ደግሞ ንጹህና ደህንነቱ የተጠበቀ እንዲሆን ማድረግ ነው ይህ ቪዲዮ አጋዥ ሆኖ ካገኙት ለተጨማሪ መረጃዎች ላይክ እና ሰብስክራይብ ማድረግ አይርሱ ጥያቄዎቹን ወይም ልምዶቹን በአስተያየት መስጫ አስቀምጡልን ስለተመለከቱን እናመሰግናለን በሚቀጥለው ጊዜ እንገናኛለን